እስካሁን ሰባሰባዊ ፓርቱ ምንሮ ይጀምራል። ቃለ መጠይቅ በማዘጋጀት ንግግር ማቅረብ ይላል። ቃለ መጠይቅ የሚባለው ነገር መጀመሪያ ደረጃ ምንድነው? እንዴትስ እሱን አዘጋጅተን ንግግር ማካሄድ እንችላለን የሚለው ነገር ነው የምናየው ማለት ነው። የተለያዩ አካሄድ ሂደቶች አሉት። ቃለ መጠይቅ እንዴት ማዘጋጀት እንዳለብን የሚያሳየን አካሄድ መንገድ ነው። እሱ እንዴት መካሄድ እንዳለበት እንዴት መሄድ እንዳለበት የሚያሳየን ስቴፕ ወይም ሂደት ነው ማለት ነው። እዚህ ጋር የተዘረዘሩት ነገሮች የመጀመሪያው የሚከተሉት ቃለ መጠይቅን ለማዘጋጀት የሚረዱ ነገሮች ናቸው ይላል። ይሄ ቃለ መጠይቅ የሚባለው ነገር በመጀመሪያ ደረጃ አንድን ጥናት ስናካሄድ ለተለያዩ ባለድርሻ አካላት የተለያዩ ኢንፎርሜሽን ወይም መረጃ ይሰጡናል ብለን ላሰብናቸው ሰዎች የተለያዩ ጥያቄዎችን የምናቀርብበት ሂደት ነው። ይህ ቃለ መጠይቅ ማለት በቃል ደረጃ በጽሁፍ ሳይሆን በቃል ደረጃ እየጠየቅን መልስ ከነሱ የምንሰበስብበት ሂደት ነው ማለት ነው። መረጃ የምንሰበስብበት ሂደት ነው የቃለ መጠይቅ ማለት ነው። ስለዚህ ይህን ቃለ መጠይቅ ስናካሄድ ምን መንገድ መከተል አለብን፣ ምን ሂደት መከተል አለብን የሚለውን ነው የምናየው። የሚከተሉት ዋና ዋናዎቹ ቃለ መጠይቅ የሚካሄድባቸው መንገዶች ናቸው። የመጀመሪያው ለቃለ መጠይቅ የሚሆኑ የተለያዩ ጥያቄዎችን ማዘጋጀት ነው። የመጀመሪያው ስቴፕ የሚሆነው ቃለ መጠይቅ ለማድረግ ስንፈልግ የተለያዩ የሆኑ ኢንፎርሜሽን በቂ የሆነ መረጃ እናገኝባቸዋለን። ከሰዎች ወይም ከተቋማት የተለያዩ መረጃዎችን በቂ የሆኑ መረጃዎችን ማግኘት እንችላለን ብለን ያሰብንባቸውን ጥያቄዎች ማዘጋጀት መቻለን። የተለያዩ ጥያቄዎች እናዘጋጃለን። ሁለተኛው የሚዘጋጁት ጥያቄዎች ወደ ተጠያቂዎች ከማድረሳችን በፊት ያ ማለት ወደ ኢንተርቪው የሚባሉ አሉ፣ ወደ እነሱ ከማድረሳችን በፊት መገምገም፣ ጥያቄዎችን ኢዲት ማድረግ፣ እንደገና ማየት ማስተካከል አለብን። ችግር ካለባቸው ይመጡናሉ ወይ፣ የምንፈልገውን ኢንፎርሜሽን አድሬስ ማድረግ ይችላሉ ወይ፣ እውነት በቂ የሆነ ኢንፎርሜሽን ሊያመጡልን ይችላሉ ወይ የሚለውን ገምግመን እንደገና በማየት እርማት ማስጠት ወይም እርማት ማድረግ ይኖርብናል በሁለተኛ ደረጃ። በሶስተኛ ደረጃ ሀሳብ ወይም መረጃ እንደሚሰጠን አካል ጥያቄዎች ማቅረብ ነው። ከገመገምናቸው በኋላ ገምግመን ችግር ካለ ኤዲት ካረ ካስተካከል ኤዲት ካረ እና ካስተካከል በኋላ በመጨረሻ ደረጃ ወደ ጥያቄዎች ነው የምናነሳቸው ማለት ጥያቄዎች ወደ ኢንተርቪው ወደሚባሉት መንት ማለት ይችላለን ማለት ነው። ማቅረብ እንችላለን ማለት ነው እነዚህም ጥያቄዎች። ስለዚህ ጥያቄዎችን እነዚህ ዘርፈ ብዙ የሆኑ ጥያቄዎችን ወይም የተለያዩ ጥያቄዎች ወደ ጥያቄዎች ካቀረቡ በኋላ ሀሳብ ለሚሰጡን አካላት እናቀርባለን። በመጨረሻ ደረጃ ሀሳብ ሲሰጠን ደግሞ ከግለሰብ ከተቋማት ሊሆን ይችላል፣ ሀሳብ ሲሰጠን የሚሰጠንን መልስ ወይም ሀሳብ ወይም መረጃ በጽሞና ማዳመጥ መቻል አለብን። በጽሞና እያዳመጥን ደግሞ ማስታወሻ መያዝ፣ ማዳመጥ ብቻውን በቂ ስላልሆነ ማስታወሻ መያዝ፣ ከዛም ቀረጻ ማድረግ በድምፅ ወይም በምስል ሊሆን ይችላል ቀረጻ ማድረግ የሚሉት ዋና ዋናዎቹ ሀሳብ ናቸው ማለት ነው። ቃለ መጠይቅ የሚለውን ነገር ሊገልጹልን ወይም ቃለ መጠይቅ የሚባለውን ነገር ሊያሟሉልን የሚችሉት በዚህ መልኩ ይሆናል ማለት ነው። ስለዚህ እዚህ ጋር ቃለ መጠይቅን እንዴት ማዘጋጀት እንዳለብን የምናየው ነገር አለ በምሳሌ ማለት ነው። ቃለ መጠይቅ እዚህ ጋር በስቴፕ አይተናል፣ በሂደት እንዴት ማዘጋጀት እንዳለብን አይተናል። አሁን ደግሞ በምሳሌ ማየት ነው። መጠይቂያ ቃላትን በመጠቀም መጠይቃዊ ቃላትን በመጠቀም አረፍተ ነገር መመስረት ይላል። አረፍተ ነገር መመስረት ይላል። እዚህ ጋር ለምሳሌ የተቀመጠ ነገር አለ። ሴቶች ግንባር ቀደም የጦርነት ተጠቂዎች ናቸው ይላል። እዚህ ጋር አረፍተ ነገር ሴቶች ግንባር ቀደም የጦርነት ተጠቂዎች ናቸው። ይላል። ይሄ የተሟላ አረፍተ ነገር ነው። ያው ስድ በሆነ ንባብ የተገለጸ ነው። መጠይቃዊ ወይም በቃል አጋኖዊ ወይም በሌላ
አገላለጽ ሳይሆን ስድ በሆነ ንባብ ሙሉ ሀሳብ የሚሰጥ አረፍተ ነገር ነው። ሴቶች ግንባር ቀደም የጦርነት ተጠቂዎች ናቸው። ይሄን አረፍተ ነገር እንዴት በተለያየ መልኩ ወደ ቃለ መጠይቅ መቀየር እንችላለን የሚለውን ሀሳብ ስናይ እዚህ ጋር አንደኛ ግንባር ቀደም የጦርነት ተጠቂዎች እነማን ናቸው የሚል ጥያቄ ማዘጋጀት እንችላለን። ግንባር ቀደም የጦርነት ተጠቂዎች እነማን ናቸው? ተጠቂዎች እነማን ናቸው የሚል ጥያቄ መመስራት እንችላለን ማለት ነው። ሌላ ሁለተኛ ጥያቄ፣ ሴቶች ለምን ግንባር ቀደም ተጠቂዎች ሆኑ? ሴቶች ለምን ግንባር ቀደም ተጠቂዎች ሆኑ? ይኖራል። በሶስተኛ ደረጃ የተቀመጠው ሴቶች እንዴት ግንባር ቀደም የጦርነት ተጠቂዎች ሆኑ? ሴቶች እንዴት ግንባር ቀደም የጦርነት ተጠቂዎች ሆኑ? የሚል ጥያቄ ይኖራል ማለት ነው። ከዚህ አረፍተ ነገር እነዚህን ጥያቄዎች በራሳችን መመስረትና እንዴት ቃለ መጠይቅ የሚባለውን ነገር እንዴት መለማመድ እንዳለብን የሚያሳየን ምሳሌ ነው ማለት ነው። ሴቶች ግንባር ቀደም የጦርነት ተጠቂዎች ናቸው ብሎ እዚህ ጋ ፉል በሆነ ወይም ሙሉ በሆነ አገላለጽ እዚህ ጋ አስቀመጠልን በአራት ነጥብ የሚዘጋ ማለት ነው። ይህም በአራት ነጥብ የሚዘጋ ሙሉ የሆነ አረፍተ ነገር እንዴት የተለያዩ ጥያቄዎችን እንዴት እናወጣለት እንችላለን የሚል መረጃ ይሰጠናል ማለት ነው። አሁን ከዚች አንድ አረፍተ ነገር ብዙ ጥያቄዎች መመስረት ወይም ማውጣት ይችላል። ለምሳሌ ከአንድ አረፍተ ነገር ውስጥ እዚጋ ሶስት ጥያቄዎች ተመስርተዋል። ከዚህም በላይ ምናልባት ሊቀመጥ ይችላል። ከዚህም በላይ ብዙ ጥያቄዎች ማውጣት እንችላለን። እነዚህ ጥያቄዎች ደግሞ ለቃለ መጠይቅ ለሚባለው አዘገጃጀት ጥሩ ሂንት ወይም መንገድ ሊሰጡና ሊያሳዩን የሚችሉ ናቸው። አንደኛው ግንባር ቀደም የጦርነት ተጠቂዎች እነማን ናቸው ብለን ለመረጃ ሰጪ አካል መጠየቅ እንችላለን ማለት ነው። በኢንተርቪው ጊዜ ወይም ይሄ ቃለ መጠይቅ በሚባለው ጊዜ በዚህ መልኩ እንጠይቃ እነማን ናቸው ብለን ስንጠይቅ ያ የራሱ የሆነ ዶክሜንትድ የሆነ መረጃ ይኖረዋል። ያ ሀሳብ የሚሰጠን አካል ወይም ለጥያቄዎቻችን መልስ የሚሰጠን አካል በዛ መሰረት ይሰጠናል ማለት ነው። እነማን ናቸው የሚለው ጥያቄ የተሟላ መልስ ይሰጠናል ማለት ነው። በዚህ መልኩ ቃለ መጠይቅ እናዘጋጃለን። ሁለተኛ ደረጃ ሴቶች ለምን ግንባር ቀደም ተጠቂዎች ሆኑ? ሶስተኛ ሴቶች እንዴት ግንባር ቀደም የጦርነት ተጠቂዎች ሆኑ? በሌላ መልኩ ጥያቄ ማዘጋጀት እንችላለን ማለት ነው። በዚች አንድ አረፍተ ነገር ማለት ነው። በዚህ መልኩ የተለያዩ አረፍተ ነገሮችን እየመሰረትን ቃለ መጠይቅ እንዴት ማውጣት እንዳለብን እና የተለያዩ ጥያቄዎች እንዴት ማውጣት እንዳለብን ማየት እንችላለን።